Hey guys, like but I'm interesting now because activities are chalu mnamen like image ashaqar no so we're trying to discover bechal no meten bizu pavilionochin most of them but I'm crowded silo hona yaw echal no ust yegaban iyajerno malatsno yeah
እንዴት አየሽው? How's the experience? ደስ ይላል ግን በጣም ብዙ ነውና ያደክማል። ያ ደስ ይላል ግን አብራችሁን ቆዩ። ናኒ እንግዲህ እንደ ዲዛይነር ምን ተሰማሽ? ይሄን ስታይ አዝ አ ዲዛይነር ፋሽን እንግዲህ የፋሽን ሀገር ነው። I love these. Wow. Nazira Siamru. It's beautiful. So guys, እንግዲህ የዛሬ የዱባይ ኤክስፖ ቆይታችን ይሄንን ይመስል ነበር። በጣም ትልቅ ነው ያው ሁሉንም በጣም ትልቅ ነው ብዙ ነው ማንገስ ለመግራዙ ነገር
ይከብዳል ያው አድካሚና ትንሽ ካያችሁት ሴት እንደምን ላይ ካላይ ምናምን ሲላይ ነበር መሰለኝ በቀጥታ ላይቭ እየተላለፈ ነበር እዛ ላይ ካያችሁት ስቴዲየሙ በጣም ብቻ ትልቅ ነው ኤግዚቢሽን እንትኑ እና ያው ሁሉንም መቅረጽ ይከብዳል ግን ደስ ይል ነበር ያደክማል at the same time በጣም ሶ በጣም ትልቅ ታሪካዊ እንትን ላይ በመገናኘታችን በጣም ደስተኞች ነን የመጨረሻው ክሎዚንግ ምን እንደመሆኑ መጠን ትንሽ ያው environment to dust ይላል በጣም and coming beyond some alle በጣም from all over the world join experience ማረጉ ደስ ይላል ያው በቻል ነው መጠን የተሰ ነገር ቀርጸንላችኋል so enjoying ዳረጋችሁ ተስፋ እናረጋለን ኖዳችኋለን peace